እሺ እንዴት ናችሁ? ዛሬ ስለ ዋይል ሉፕ ማስረዳችሁ። ባለፈው እንደነገርኳችሁ እንዴት አድርገን ዋይል ሉፕ በመጠቀም ማቴማቲካል ወይም ሎጂካል ኦፕሬሽኖችን መስራት እንችላለን የሚለውን በሚገባ ማሳያችሁ የሚሆነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ባለፈው እንደነገርኳችሁ ዋይል ሉፕ ሶስት ነገሮችን ይይዛል። እነሱም ኢኒሻላይዜሽን፣ ዲሲሽን እና ምንድነው ብሬኪንግ ስቴትመንት ማለት ነው። አሁን ባለፈው እንደነገርኳችሁ ሁሌም ምንድነው የሚቀድመው ኢኒሻላይዝ ማድረግ አለባችሁ ማለት ነው። ለምሳሌ int I which equal with ለምሳሌ አንድ አልኩኝ። ፎር ኢንስታንስ ለምሳሌ አሁን ዛሬ ለሰራላችሁ ያሰብኩት ምንድነው ከ1 እስከ 100 ያሉ ቁጥሮችን የሚደምርልኝ ወይ ደግሞ ማንኛውም አይነት አርትሜቲክ ሲኩዌንስ ሊሆን ይችላል። ግን ይህን C++ መጠቀም እንዴት አድርገን ሰም መፈለግ እንችላለን የሚለውን በሚገባ አሳያችኋለሁ ማለት ነው። አሁን እዚህ ጋር በሚገባ ኢኒሻላይዝ አድርጌያለሁ። ዘን while I or equal to I less than or equal to 100 ምክንያቱም እኔ እየሰራው ያለሁት ከ1 እስከ 100 ያሉ ቁጥሮችን የሚደምር ልኝ ነው ማለት ነው። እዚህ ጋር ምን ትላላችሁ ማለት ነው? ጀስት ካሊብሬት ከፍቱና ማንኛውንም ሉፕ ስቴትመንታችሁን እዚህ ጋር ጽፋላችሁ። እዚህ ጋር አንድ የረሳሁት ነገር ምንድነው ሌላ አዲሽናል ቫሪያብል ክሬት ማድረግ አለብኝ። ሰም ስቶር የሚሆንበት ቫሪያብል ማለት ነው። እሱም ኢንቲጀር ነው እንደ አይ ቫሪያብል ሁሉ ኢን ሰም ኢኳል ዊዝ ምክንያቱም ሲነሳ ሰም ምንም አይነት ስቶር ሊሆነ ቫልዩ የለውም። ዜሮ ማድረግ ትችላላችሁ ማለት ነው። ዜሮ አልኮትኝ ሰን እዚህ ጋር መጻፍ ጀምራለሁ ማለት ነው። ሰም ኢኳል ዊዝ ሰም ፕላስ አይ ምክንያቱም በየኢትሬሽኑ ምንድነው ጀስት አይን እየደመረ እንዲሄድ ነው ማለት ነው። ከፈለጋችሁ እስከ 100 ያሉ ሰሞችን 1 + 1 1 + 2 + 3 + 4 የሚለውን በእያንዳንዱ ኢትሬሽን እንዲያወጣላችሁ መፈለግ ትችላላችሁ። ግን ያ ሜሞሪ ሳይዝም ስለሚጨምር ምን ማድረግ ትችላላችሁ ማለት ነው። ልክ ከሉፕ ሲወጣ ሰማችሁን እንዲነግራችሁ ከፈለጋችሁ ጀስት ከሉፕ ውጪ መጻፍ ትችላላችሁ ማለት ነው። sum equal with sum plus I አሁን ከሉፕ ትወጡና ምንድነው የምትሉት ማለት ነው cout the sum of the first 100 natural number is ጥሩና ምንድነው ማለት ነው ሰም ኦልሬዲ ስቶርድ የሆነ ቫሪያብል አለ። ለምንድነው እዚህ ጋር ስፔስ ቢሆን ጥሩ ነው ምክንያቱም ቁጥሩና ኦኬ አሁን ምንድነው ማለት ነው የቀረ ነገር የለም። ጀስት ቢልድ ኤንድ ራን ማድረግ የሚጠበቅብን ማለት ነው። ይሄውን ቢልድ ኤንድ ራን ለዋለው ማለት ነው። ኦኬ እዚህ ጋር ያለው ነገር ምንድነው ጀስት አይ ፕላስ ፕላስ አልሰራውም ማለት ነው። ምክንያቱም ይሄ ከሉፕ ያወጣ ማለት ነው። አይ ፕላስ ፕላስ ሚስ አድርጌያለሁ ማለት ነው። ዘን አሁን ቢልድ ኤንድ ራን ለዋለው ማለት ነው። the sum of the first 100 natural number is 5050 ማለት ነው። ወይም በካልኩሌተር ቼክ ማለት ያላችሁ ለማንኛውም አይነት ቁጥር ለምሳሌ ከፈለጋችሁ 10,000 ላድርግላችሁ ወይም 1000 ከሆነ ምንድነው የፈርስት አሁን ጀስት ራን ቢልድ ራን ማድረግ ትችላላችሁ ማለት ነው። የመጀመሪያ 1000 ነምበሮችን ሰም ሰርቶ ይመልስላችኋል ማለት ነው። ይህን ይመስላል ማለት ነው። ዋይል ሉፕ በመጠቀም የተለያዩ ማቴማቲካል እና ሎጂካል ኦፕሬሽኖችን መስራት ትችላላችሁ ማለት ነው። thank you for watching. Don't forget like, share and subscribe this channel to get more videos.